ሰላም ጤና ይስጥልን ተመልካቾቻችን እንዴት አላችሁ? ይህ ኢቲቪ ወቅታዊ የተሰኘው ፕሮግራማችን ነው ከኢትዮጵያ ቴሌቪዥን። የዛሬው ርዕሰ ጉዳያችን ደግሞ የዓለም የፖለቲካ ማዕከል ስለሆነው እንደዚሁም ደግሞ የተለያዩ ሀገራት አይን ማረፊያ እንደዚሁም ኢትዮጵያውያን በትኩረት በአንክሮ የሚከታተሉት የታላቁ የህዳሴ ግድብ ውሃ ሙሌትን አስመልክተን በአጠቃላይ ኢትዮጵያውያን ምን እየተሰማቸው ነው የሚለውን በተለያየ መንገድ ለመከታተል እየሞከርን ያለነው እንደዚሁም ደግሞ ባንድም በሌላም መንገድ በሐሳብም እንደዚሁ በተለያየ መንገዶች ሲሳተፉ የነበሩ የፖለቲካ ፓርቲዎች በዚህ ጉዳይ ላይ ያላቸው ሐሳብ አጠቃላይ ሂደቱንስ በምን መንገድ ይከታተሉታል ያላቸውስ ያገባኛል ባይነት ምን ያህል ነው የሚለውን በስፋት ተከታትለን አብረን እንቆያለን። ጥሩ ጊዜ ከኛ ጋር አሳልፉ። መልካም ቆይታ ይሁንላችሁ። በዚህ ርዕሰ ጉዳይ ሊወያዩልን ሁለት እንግዶች እዚህ ተገኝተዋል። እንግዶቻችን አቶ ሻሳ ሰፋ የኢዜማ ሊቀመንበርና እንደዚሁም ደግሞ ዶክተር ሰይፈ ስላሴ አያሌው ከእናት ፓርቲ ተጠባባቂ ፕሬዝዳንት ናቸው። እንግዶቼ ስለመጣችሁ እጅግ አድርጌ አመሰግናለሁ። አመሰግናለሁ። ጥሩ። ያው ቀደም ብዬ ለማንሳት እንደሞከርኩትም የታላቁ የህዳሴ ግድብ የሁለተኛ ዙር የውሃ ሙሌት መጠናቀቅ ብዙ ኢትዮጵያውያንን በደስታ ሲያስፈነድቅ እየተመለከትን ነው። ይሄ ለምን የሚባል ጥያቄም አይደለም፣ ምክንያቱም በጉጉት ሲጠብቁት የነበረው ነው። እናንተ ደግሞ በአንድም በሌላም መንገድ በቀጥተኛም በተዘዋዋሪም በዚህ ጉዳይ ላይ በሀሳብ አለው ከሚሉ ወገኖች ናቸው፣ ምክንያቱም አክቲቭ የፖለቲካ ተዋናይ ስለሆናቸው ማለት ነው። እዚህ ላይ ያላቸው ስሜት እንዴት ነው? እንዴት ነው የሚገለጸው የሚለውን መጀመሪያ እና ሌሎች ነጥቦች እያነሳ እንመጣለን። ቅድሚያ ለቴሻ ስጠሰጥ። በጣም አመሰግናለሁ። የአባይ ጉዳይ በነገራችን ላይ በደንብ አስምሬ ማለፍ ፈልገው ናይል ምናምን የሚሉ ሰዎች አሉ። ከኢትዮጵያ ከወጣ በኋላ ናይል ይባል እንጂ ኢትዮጵያ ውስጥ ስም አይተረጎምም። ስለዚህ አባይ ነው መባል ያለበት። ካምፔኖችም ሌሎች እንቅስቃሴዎችም በአጠቃላይ በአባይ ቢሄዱ ደስ ይለኛል። በዓለም አቀፍ ደረጃም አባይ ተብሎ እንዲጠራ የሆኑ እንቅስቃሴዎች እንዳሉ እኔ አውቃለሁ። ትክክል ነው። አባይ ያው መነሻው ኢትዮጵያ ነው፣ ስሙም አባይ ነው። ስለዚህ ናይል የሚለው ቅጥል ስም ነው ወይም ደግሞ የሌሎች ሀገራት ስም ነው አባይ እንዲባል የሚል አቋም ያላቸው ሰዎች አሉ። እንግዲህ ያሳካልን ይሆናል ወደፊት። አዎ፣ ሚሲሲፒም ሆነ ሌላውም ወንዝ ተተርጉሞ ለኢትዮጵያ በሚመች መልኩ አንሰማው። ስለዚህ ስም አይተረጎሙም እንዳለ ነው። ከኢትዮጵያ ከወጣ በኋላ ከነጭ አባይ ጋር ሲቀላቀል ያለ ስም ሊሆን ይችላል። በዛ በኋላ በዛ ልንጠራው እንችላለን። በተረፈ ግን ቢያንስ ኢትዮጵያውያን አባይ ብለው መጥራት ያለባቸው ይመስለኛል። ትክክለኛው አጠራር ይሄ ነው። የአባይ ጉዳይ የልማት የመብራት የመስኖ የምናምን ጉዳይ አይደለም። በተለይ እኔ እንደ ዜጋ ወይም ፓርቲ እንደ ኢዜማ የሚያየው እንደ ነጻ ሀገር በራሳችን ሀብት የመጠቀም መብት አለን የለንም የሚል መሰረታዊ የሉዓላዊነት ጉዳይ ነው ብለን እናስባለን። ስለዚህ ከዛ አንጻር የኢትዮጵያ ሕዝብ ከትንሽ ርፍራፊ እንትኖች ከሚታዩ በስተቀር በስም ላይ ጠቀሱ ሁሉ የመጠቀስ ደረጃ ላይ ያልደረሱ ግለሰቦችና ቡድኖች በስተቀረ በኢትዮጵያ ሕዝብ በአጠቃላይ በትልቅ ልዩነት ውስጥ ያለ ሁሉ በዚህ ጉዳይ አንድ ሲሆን አየዋለሁ። እና እዚህ ላይ ቢልድ አፕ መደረግ ያለበት ይመስለኛል። ይህ አፕሪሼት መደረግ ያለበት ይመስለኛል። ዝም ብሎ ጥቃቅን ልዩነት እንደዚህ ሶሻል ሚዲያ ላይ ምናምን እንደሚጮኸው ልዩነት ፈልጎ ማስጮህ ሳይሆን በትልቅ ደረጃ አንድ ነን በዚህ ግድብ በዚህ ወንዝ አጠቃቀም ላይ የሉዓላዊነት ጉዳይ አድርጎ መያዝ ላይ ትልቅ ፓርቲ ይሁን ትንሽ ይሁን ገዢ ይሁን ተቃዋሚ ወይም ሌሎች የማህበረሰብ ክፍሎች አንድ ላይ ናቸውና በዚህ አንድ ላይ ቆመዋል። ይሄንን ማሳደግ ያለብን ይመስለኛል። መሆንም አለበት። መብራት ሲበራ ይሄ ተቃዋሚ ቤት ነው፣ ይሄ ገዢ ቤት ነው፣ ይሄ ብሔረሰብ ነው እያለ አይደለም የሚበራው። ሲበራ ለሁሉም ነው የሚበራው። ትክክል። ከጠፋም ለሁሉም ነው የሚጠፋው። ውሃም ቢመጣ ማንኛውም አይነት ሪሶርስ ቢመጣ መጠኑ ይለያይ ይሆናል እንጂ የሁሉንም ቦታ ነው የሚነካው። ስለዚህ የሁሉም መሆን አለበት። ይሄ ደግሞ መለመድ አለበት። በነገራችን ላይ እንደ ኢዜማ ትልቁ የባህል ለውጥ ያስፈልጋል ብለን የምናምነው አንድ ሀገር ነው ያለን ወይም የተለያየ ፓርቲ ያለን እንጂ የተለያየ ሀገር አይደለም ያለን። ስለዚህ እዛ ሀገር ውስጥ ስንኖር የምንጋራቸው ነገሮች፣ ለምሳሌ ድንበር ሲደፈር ሁሉም አንድ ላይ መነሳት ነው ያለበት። የህግ ወይም ስርዓት ሲጣስ ሁሉም አንድ ላይ ነው መቆም ያለበት። በሽታ ወረርሽኝ ወይም ወረራ ሲመጣ አንድ ላይ ነው መቆም ያለበት። እንደዚህ አይነት ትልልቅ ፕሮጀክቶች ጉዳይ ላይ እኩል ነው መቆም ያለብን። ይሄ መለመድ አለበት የሚል እምነት አለኝ። እንደው ከዚህ ግን ቁጭ ብሎ ለሚያስብ ሰው ሁልጊዜ በንጉሶችም ጊዜ ይሁን በደርግም ይሁን በወያኔ ወይም አሁንም ቢሆን የልማት ጉዳይ ሲነሳ የሚያንዘረዝራቸው ሀገሮች በጣም ብዙ ናቸው።
ለምሳሌ በንጉሱ ጊዜ ኢምፖርት ሰብስቲቱሽን ስትራቴጂ የሚባል ነበራት። በ1948 53 ምናምን ይያለ በየአምስት አመቱ አሁን አምስት አመት ምናምን ሲባል አዲስ ይመስላል። ኢትዮጵያ በነገራችን ላይ ተጠንታ ያለቀች ሀገር ናት። የሚሰራባት ነው ያጣችው እንጂ የጥናት ችግር ያለባት አይደለችም። ስለዚህ እንደዚህ አይነት የልማት የተነሳበት ነገር ነበር። ያባሸለቆ ልማት ፕሮጀክቶች ነበሩ። ወረቀቱ ሸልፍ ላይ እንዲቀመጥ ነው የተደረገው። በጎረቤት ሀገር በአካባቢ ሀገር በታያላን ተጽኖ በፍጹም እንድንሰራ በደርግ ጊዜ ለምሳሌ ገፋት ኢንጂነሪንግ ይባል ነበር። የግልገል በለስ ፕሮጀክቶች ነበሩ። እነዚህ ሁሉ አፈር እንዲለብሱ ነው የተደረገውና ሰው መንቀት አለበት። በቃ ከፖለቲካ ጉዳይ ወጥተን ወደ ልማትና ወደ ማህበረሰብ እድገት እንዳንሄድ ሁሉ ጊዜ ጉሮሯችንን የሚያንቀን የማይታይ እጅ እንዳለ ማወቅ አለበት ሰው። ይሄን ያክል ወጣት ህዝብ ይዘን ሀብት ነው ራሱ እንዲህ አይነት ለማፈርና ጥሩ አየር ይዘን በቬንትሌተርና በበረዶ እና በበረሃ ከሚኖሩ አገሮች እየለመን እንድንኖር የሚያደርገንን አባዜ ማጥናትና እዛ ላይ እርምጃ መውሰድ ያለበት ይመስለኛል። ስለዚህ አንድ ላይ መቆማችን ተገቢ ነው፣ ትክክል ነው፣ በዚሁ መቀጠል አለበት የሚል እምነት ነው ያለኝ። ጥሩ። ወደ ዶክተር መጣለው ለይት ጥቦችም ተመልሼ አነሳለሁ። ዶክተር እንግዲህ እንደ እናት ፓርቲ እርሱስ በተለይ በደጋፊም በአባላትም ደረጃ እንደዚህ በፓርቲ ደረጃ የታላቁ ህዳሴ ግድብ የሁለተኛ ዙር ውሃ ሙሌት መጠናቀቅን አስመልክቶ የተሰማቸውን ስሜት እና አንሳና አጠቃላይ ግን ስለ ህዳሴ ግድብ ፕሮጀክት በራሱ ምንድን ነው ያላችሁ ነገር የሚለውን እንየው። እንግዲህ በየራሳችን መንገድ የህዳሴ ግድብ ሁለተኛ ዙር ሙሌትን አስመልክቶ የራሳችን ስሜት የገለጽንበት አይነት ነገር አለ። በአጭሩም ቢሆን ዛሬ ቀርበን የምንገኘው ብሔራዊ ቴሌቪዥን ላይ እንደመሆኑ እና በጣም ሰፊ ተመልካች በሀገር ውስጥም በውጭ ሀገር የሚታይ ቴሌቪዥን እንደሆነ የሁለተኛው ዙር የአባይ ግድብ ሙሌት ስኬታማ በሆነ አይነት መልኩ በመጠናቀቁ ለመላው ኢትዮጵያ ህዝብ ምናልባት አንድ ቀን መብራት ኖሮኝ ከዛ ጋር እገላገላለሁ ብለው በጀርባቸው እንጨት ተሸክመው ያቺን የተሸክሟትን እንጨት ሽጠው ከቋጠሯት ገንዘባቸው ያቺን 5 ሳንቲም እና 10 ሳንቲም ከመቀነታቸው ፈተው ለዚህ ግድብ አስተዋጽኦ ካደረጉት እናት ጀምሮ ከትርፋቸው ሳይሆን ከኪሳራቸው ከጉድለታቸው አጠቃላይ ኢትዮጵያን ህዝብ በመንመለከትበት ጊዜ ይሄ ፕሮጀክት ለየት የሚያደርገው እሱ ነው። የያንዳንዱ የኢትዮጵያ ህዝብ አሻራ ያለበት የያንዳንዱ የኢትዮጵያ ህዝብ ሳንቲም ከስካይ ሳንቲም ያለችበት ፕሮጀክት ነውና ከሳቸው እናት ጀምሮ ለመላው ኢትዮጵያ ህዝብ እና ይሄ ፕሮጀክት ደግሞ ስኬታማ በሆነ አይነት መልኩ ይሄ ደረጃ እንዲጠናቀቅ ላደረጉ በሙሉ እንኳን ደስ ያላችሁ ለማለት ወዳለሁ። ትልቅ ስኬት ነው እውነት ለመናገር። ኢትዮጵያ እናት ፓርቲ ደጋግመን እንደምንለው ከቅርብ ጊዜ ወዲህ በቅርብ ጊዜ ታሪኳ እጅግ ፈታኝ በሆነ ጊዜ ውስጥ እያለፈች ነው ብለን በተደጋጋሚ እናገራለን። ይሄንን ያለችበት ሁኔታ ፈታኝ ከሚያደርጉት ነገሮች አንዱ የራሳችን የውስጥ ጉዳያችን እንዳለ ሆኖ ፈታኝ ከሚያደርጉት ነገሮች አንዱ ከአባይ ግድብ ጋር የተያያዘ ጉዳይ የራሳችን ችግር አለን። ውስጥ እርስ በርስ በእኛና በእነርሱ ተከፋፍለን እየተገፋፋንበት ያለንበት ነገር አለ። ይሄ እንዳለ ሆኖ የአባይ ግድብ ደግሞ ኢሚዲየትሊ ከኛ ጋር ቀጥሎ ካሉት ከሁለት ሀገራት ጋር ከታችኛው ተፋሰስ ሀገራት ጋር ከግብጽና ከሱዳን ጋር ይሄንን ተከትሎ እነሱ ደግሞ ሊያስከትሉ ደግሞ ሊያሰሙት ከሚችለው ጩኸት ተከትሎ ደግሞ የዓለም አቀፉ ማህበረሰብ ምናልባት ኢንጂነር ስለሺ በቀለ ሚኒስትር ውሃ እንዳሉት ለመጀመሪያ ጊዜ የውሃ ጉዳይ የተባበሩት መንግስታት የጸጥታ ጥበቃ ሚኒስትር ጋር ሲደርስ የአባይ ግድብ ጉዳይ ነው እዛ ጋር ያደረሰው። ይሄ ማለት ምንድን ነው? ዓለም አቀፍ ይዞታውን ነው እዛ ጋር የሚያመላክተው። እና ይሄ አንድ ቻሌንጅ አንድ ተግዳሮት ኢትዮጵያ እያለችበት ያለው አንደኛው የችግር ፈርጅ እንደሆነ ነው እዛ ጋር የምንመለከተው። ይሄንን ደረጃ
ስኬታማ በሆነ አይነት መልኩ ዛሬ ያለንበት ደረጃ አልባክ ጥቂቀና በፊት ነው ግድቡ የተሞላው ዛሬ ያለንበት ደረጃ መድረስ ማለት ለኢትዮጵያ ትልቅ ስኬት ትልቅ ድል ነው እንደ ሀገር ችግሮች አንዳንዴ የሚፈጥሯቸው ነገሮች አሉ ችግሮች መልካም አጋጣሚዎችም ይፈጥራሉ ኢትዮጵያን ቦስ ቀደም እንዳልኩት እየተገፋፋን ያለንበት ጊዜ ነው በሚያሳዝን አይነት መልኩ እየተከፋፋን ያለንበት ጊዜ ነው በሌላ በኩል ደግሞ እንደዚህ አይነት የግድቡን ስራ ደግሞ በተመለከተ ደግሞ መልካም አጋጣሚ ሆኖ ደግሞ የመጣው ደግሞ እጅ ለእጅ ደግሞ እንድንያያዝ አድርጎናል ከፖለቲካ አመለካከታችን ውጪ በሆነ አይነት መልኩ ከጎሳ ባክግራውንዳችን ወይ ደግሞ ከጎሳ ማንነታችን ውጪ በሆነ መልኩ ከሃይማኖት ማንነታችን ውጪ በሆነ መልኩ ኢትዮጵያን እጅ ለእጅ ተያይዘን የመጣብን ይሄንን ነገር እንድንሻገረው መልካም አጋጣሚ ደግሞ ፈጥሯል እነኚህ አነት ጅምር መልካም አጋጣሚዎች ያባይ ግድብ የፈጠረው አሁን በዚህ አመት የፈጠረው መልካም አጋጣሚ ተጠቅመን በእነኚህ አነት መልካም አጋጣሚዎች ላይ እየገነባን ሀገራችንን ወደ ላቀ ደረጃ ለማድረስ ጥሩ ነገሮችን ዛጋ ፈጥሮናል ነው እናስበው እንደናት ፓርቲ ያን ነው መለከተው ቻሌንጅ ነው ተግዳሮት ነው ግን ያ ተግዳሮት መልካም አጋጣሚን ጭምሮ ተግዳሮት ብቻ ያለ መዛጋው ነው የመጣው ላወቀበት በተግዳሮት ውስጥ ተፈትኖ ዛጋ የሚያርፍበት ነገር ነው ዛጋ ይፈጥሮ ይሄንን ለኢትዮጵያ ህዝብ ፈጥሯል እጅ ለእጅ እንድንያያዝ አድርጎናል ምንም ዛጋ ጮህት ነው ይችላል በውጭውም ማለም በውስጥም ቀደም ወንድሜ የሸዋስ እንዳለው ጥቂት ዛም ዝም የሚሉ ነገሮች አሉ ያ ማለት 100% ሁሉም ዛጋጅ ተያይዞ እንትን ይላል ማለት አይደለም የተለየ ፍላጎት የተለየ ስሜት የተለየ አመለካከት በተለያየ ምክንያት ያላቸው ሰዎች ጥቂት ዝም ዛም ሊሆኑ ይችላሉ እንደ ሀገር ግን የዚህ ፕሮጀክት ይሄኛው ደረጃ ስኬታማ በማለት መልኩ መጠናቀቅ ለኢትዮጵያ ህዝብ መልካም አጋጣሚ ዛጋ ፈጥሯል እጅ ለእጅ በለጠ እንድንያዝ የሚለው ነገር ነው ዛጋ መለከተው በጣም አርገም ስግናለሁ ሌሎች ነጥቦች ተመልሼ አነሳለሁ ወደ አቶ ሸዋስ መጣለሁ ቀደም ሲል ነካክቶታል እርሶ አንስተውልኛል ለምሳሌ የተለያዩ ፕሮጀክት ናቶች አሉ በኢትዮጵያ የህዝብን የኢኮኖሚ ጥያቄ በደንብ ሊመልስ የሚችል ይሄ እንዳይሆን ብዙ ስራዎች እንደሚሰሩ ወደ ኋላ መመለስ በጣም ብዙ ማውራት የሚቻሉ ድሎች ቢኖርም ግን እኛ ወደዚህ መለስ ብለን እንየው እንግዲህ የህዳሴው ግድብ ታላቅ ፕሮጀክት ነው የኢትዮጵያውያንን ብዙ የኢኮኖሚ ችግር ሊፈታ እንደሚችል በደንብ ይታመናል አንዳንዴ የሀገራችን ፖለቲካ በመጣንበት መንገድ አንዳንድ ነገሮች እናንሳ ለምሳሌ የኢትዮጵያን የህዝቡ የሰርቱ ማህበረሰብ ማንቆርት ላይ ቆሙና ይደራደሩበታል ይሄን ስል አሁን ላይ እናንተ የፖለቲካ ፓርቲዎች እያሳያችሁት ያለው ይሄ ያገባኛልነት ስሜት በጣም እንዲደነቅ ስለሚገባው ነውና ህዳሴ ግድብ ላይ ብዙ የፖለቲካ ተጽዕኖች እንዳሉ ይታመናል ከውጭ የሚመጡ እዚህ ላይ ትልቅ ጨዋታ ለመጫወት አይደለም ሀገሪቷን ቀጠናውን ለመከፋፈል ትልቅ ስራ እየተሰራ እንደሆነ እናምናለን በዚህ ደረጃ እናንተ ግን አቋም ይዛችሁ ህዳሴ ግድብን እንደ አንድ የአንድነት ምልክት አይሮ መሄድ የራሱ ትልቅ ክሬዲት የሚያሰጠው ነውና በዚህ ደረጃ አቋም ላይ መድረስ ምንድነው ያመጣው ጊዜው ነው በቅቷችሁ በደንብ ተረድታችሁ ምንድነው የሚለው ነገር እስቲ እንየው እኔ ደግሞ ይሄ ማስደነቁ ነው ራሱ የሚያስደንቅ እሺ ለምን መሰለ ምትክ ሀገር እኮ የለ ነው ድሮ አልተግባባን ይሆናል ምን እንደምናወራ እኔ ለምሳሌ 2006 ለ2007 ምርጫ ዋዜማ ታሰረይ ነበር እና ሽብር ምናምን የሚል ነበር ክሱና እነሱ የሚሉት አይገባኝም ነበር ማለት አገሬ ላይ እንዴት ነው እንደዛ ለሆነ የሚችለው እና እኔ በጤነኛ አምሮ ሆኜ እኔ የምለው ደግሞ እንደዛ ልክ እኔ የነሱ እንደማይገባኝ የኔ ደግሞ ለነሱ አልገባቸው ሆነ በያስብየ ነበር እስር ቤት ውስጥ አልተግባብተን ካልሆነ በስተቀር እንዴት ነው በገዛ ሀገሬ የምመሰገነው ላረኩት ነገር ታዲያ እኔ እኮ ልሞትላት እኮ የተዘጋጀኋት ሀገር ነች አይደለም የሆነ ሀሳብ መተው ይሄኛው ይቅርብኝ ያኛው ይቅርብኝ ማለት ይቅርና እንዴ ወንድሞቼ እኮ አሁን ወንድሞቻችን እህቶቻችን እኮ አሁን ለሀገራቸው ይሄ ስም ምናምን አይደለም ደም እየሰጡ ነው ያሉትና እኔ ይሄ ትክክለኛ እይታ አይመስለኝም እኔነት ከዛ ይልቅ እኮ ቀደም አልኩሽ ለምሳሌ እኔ ናይል ተብሎ ሲጠራ ያንዘረዘረኛል አልኩሽ ትክክል አይደለም የኛ ወንዝ አባይ ነው ስሙ
ሌላ በጣም ያስቀ ነገር ልንገርሽ። የሆነ ሰውዬ ያባይን ዳር ምንድነው መነሻ ነው ምንጩን አገኘሁት ሚል ታሪክ ታቀለሽ ጀምስ ብሩስ ምናምን የሚባል ሰውዬ ጀምስ ብሩስ ያ እና አንድ ገበሬ ምን እንዳሉ ታቀለሽ እኔ ሰጠጣው ኖሬ እንዴት ነው እሱ ያገኘው ምንጩን? አዎ እና እንደዚህ አይነት ከሳቢም ጋር ከምናምን ጋር የተያያዘ ቅድም መነሻውን ቢይሻል ነፃ ሀገር ነን ካል በሀገራችን ሪሶርስ ያለን መብት ስኬት ድረስ ነው። እኛ አሰዋን ነው አይደለም የግብጽ ግድብ የሚባለው እሱ ሲሰራ ሰምተናል ለመሆኑ ነግረውናል። የፈጣሪ ስራ ሆኖ እንግዲህ ከዚህ ወደዛ ነው የሚፈሰው። ከዛ ወደዚህ ቢፈስ እኮ ዞራችሁ አትዩት ሁሉ ሊሉን ይችሉ ነበር። ስለዚህ ነገሩ በጣም የሚቆጭ ነው፣ ከዚህም በላይ የሚያስቆጭ ነው። እንዳልኩሽ አልተግባብተን ካልሆነ በስተቀር ብዙዎቻችን እኔ ለብዙዎች የተለያየ ፓርቲ ብንሆንም ደረቴን ነፍቼ ለብዙዎቹ መናገር ይችላል። እንዳልኩሽ የተለየ እንትን ያላቸው ቁጥር ውስጥ የሚገቡ አይደሉም፣ በጣም ትንሽ ናቸው። በዚህ በአንድ ምሳሌ ልንገርሽ። የዚያድ ባሬ በወረረን ጊዜ ሞቃዲሾ የሄዱ ሰዎች ነበሩ። ሞቃዲሾ ሄደው እንግዲህ ደርግ ነው የዛን ጊዜ የነበረው መንግስት፣ ከእሱ ጋር ሊጣሉ ይችላሉ። ከዚያድ ባሬ ጋር ቁጭ ማለት ግን ሌላ ነው። ስለዚህ እንደዚህ አይነት ታሪክ የሚደግሙ ሰዎች አሉ። ለምንድን ነው እንደዛ የሚሆነው? የኢትዮጵያ ሕዝብ ለማይቀበለው። እነዛ ሰዎች ታሪክ የላቸውም። ልጅ የልጅ ልጅ አይደለም፣ ኢሚዲየት ልጃቸው አያስታውሳቸውም እነዛን ሰዎች። ስለዚህ ኢትዮጵያ በአድዋ ጊዜ ይሁን በጣሊያን ወረራ፣ በቱርክ ወረራ ይሁን በግብጽ ይሁን በሶማሊያ ይሁን በየትኛውም ጊዜ ከሀዲ ልጅ ብዙ የላትም። ጥቂት ግን የትም ሀገር አይጠፋም፣ ሙሉ በሙሉ ሊጠፋ አይችልም። የፖለቲካ ልዩነትን በተመለከተ በጤነኛ አእምሮ ስታስቢው የእኔ ሀሳብ ነው ለኢትዮጵያ የበለጠ የሚጠቅመው ነው እኮ ውድድሩ እንጂ ማን ያጥፋ አይመስለኝም። ስለዚህ በእኛ እምነት እንዲያውም የእኛን ክርክር ሰምተሽ ከሆነ አሁን ባለፈው ለምንድን ነው አሁን ኢንተርናሽናል ወንዝ ነው ተብሎ አባይ ላይ ከሆነ ውዝግቡ ያለው ለምን ነው እነ ባሮ እና ኮቦ ላይ ኢንተርናሽናል ውል የሌላቸው ወንዞች ላይ 7, 8, 9, 10 ግድብ ለምንድን ነው ማይኖረን? በቃ ኢንተርናሽናል ውል ያለው ይሄኛው ነው። በቃ እሱን ተውትና በገባር ወንዞች ላይ እንስራ፣ እስከዛ ድረስ አሳባለን። ስለዚህ መሞጋገስም ምናምንም አያስፈልግም። ሁሉ ሰው የመጣንባቸው ልማዶች ስላሉ ነው እሷን ለማንሳት የሞከርኩት። ይሄ ማለት ግን እውነት ነው። አሁን እንደው በጣም ለትንሹና ለሽርፍራፊው ነገር እውቅና መስጠት ይሆንብኛል፣ ግን በአጠቃላይ አሁን እንደው ግንዛቤውን ካዩት ከውጭ የሚመጡ ጫናዎች ኢትዮጵያ ውስጥ ልዩነት የመፍጠር ፍላጎት ከፍተኛ ነው። በዚህ ግን አልበገሬ መሆን ደግሞ ትልቅ እውቅና እንደኔ ሲታሰብ ነው። ግን አሁን እንደ ድክመት ኢትዮጵያ ረጅም የመንግስትነት ታሪክ አላት። በጣም ንጉሳዊ ይሁን ደርጋዊ ይሁን ወያኔያዊ የፈለገው አይነት እንጥራው መንግስቱን፣ ግን ረጅም የ3000 ዓመት ከዛ በላይ የመንግስትነት ታሪክ አላት። የዲሞክራሲ ታሪክ ግን የላት። ኢትዮጵያ የጠንካራ ሰው ታሪክ፣ የጠንካራ ገዢዎች ታሪክ ነው እንጂ የጠንካራ ተቋማት ታሪክ የላት። ለምሳሌ አጼ ምኒልክ በጣም ጠንካራ ሰው ናቸው። አጼ ዮሐንስ፣ ቴዎድሮስ፣ ኃይለስላሴ ምናምን እያልሽ ዶክተር አብይ ድረስ ጠንካራ ሰዎች ናቸው እንጂ ያሉት ጠንካራ ተቋማት የሉም። ይህን እንደ አንድ ሀገር ድክመት ልትወስጁ ትችያለሽ። ያ ዲሞክራሲ አለመኖሩ እነዚህ ይህንን የሚፈልጉ ሀገሮች ወይም ቡድኖች አንዱን ቡድን እየወሰዱ እንደዚህ ላድርግልህ ከዛ አገርህን ውጋ ምናምን ሊሉ ይችላሉ። በዛ ደረጃ የሄደ በጣም በትልቅ ደረጃ የለም። ስለዚህ ይሄ የኢትዮጵያውያን ማተባችን መሆኑ ካፒታላይዝ መደረግ አለበት። ጥቃቅን እንዳልኩሽ ዚያድ ባሬ ጋር እንዲሄዱ አይነት ሰዎችን ደግሞ ታሪክ የላቸውም። እንዳልኩሽ ታሪክ እንዳይኖራቸው ማድረግ ያስፈልጋል። በዚህኛው መሞጋገስ ግን አያስፈልግም። ይሄ መቀጠል አለበት። የፈለገ አይነት ልዩነት ቢኖር በቤታችን ውስጥ ነው። ቤቱ ከፈረሰ በኋላ ልዩነትን ለመነጋገር ራሱ ጃንጥላው ከተቀደደ በኋላ ኢትዮጵያ የሚባለው መሰብሰቢያ እንትን ካለ በኋላ ያን ልዩነት ራሱ ለማሳየት አይቻልም። በባህል ይሁን በዳንስ ይሁን በጸብም ቢሆን ያንን ማሳየት አይቻልም። እና ይሄ በጣም ትልቅ ቁም ነገር ነው ይመስለኝ። ትንሽም ይሁን ትልቅ ፓርቲ፣ ገዥም ይሁን ተቃዋሚ ፓርቲ
ይሄንን አክብሮ እየሰራበት ያለ ይመስለኛል። ይሄ ደግሞ መከጠል አለበት የሚል እኔ ላልለሰን ሐሳብ እሺ፣ ደስ ይለናል። ያነሳሽው ነገር ትክክለኛ ነው። በኢትዮጵያ ፖለቲካ ኮንቴክስት አዎ፣ በኢትዮጵያ ፖለቲካ ኮንቴክስት ትክክለኛ ነው። ልማዶች ስለነበሩ ልማዶቻችን እንደዛ ሆነ። ግን የተንጋደደ ልማድ ነው ያ። በኢትዮጵያ ኮንቴክስት ተቋሚ የፖለቲካ ፓርቲ ወይ የተፎካካሪ የፖለቲካ ፓርቲ በሚባልበት ጊዜ ኤ ካለ ሃ ካለ ፐ ማለት እንዳለበት ነው ተናግረን። በቃ ሃ የግድ አቆ ማለት አለበት። ኤ ካለ ዜድ ማለት አለበት። ፊት ካለ ጀርባ መሆን አለበት። ላይ ካለ ታች መሆን መቻል አለበት። አይ ቲንክ ይሄ ነው የተንጋደደው የኛ ፖለቲካ። ከዛ በመነሳት ነው ያንቺ ጥያቄ እዛ ጋር የመጣው። ትክክለኛው ነገር ግን ስትመለከቺው ሀገራዊ የሆኑ ጉዳዮች አሉ የሚያስተሳስሩሽ ነገር ከየትኛውም የፖለቲካል ባክግራውንድ ይሩሽ ከየትኛውም ክፍል ላይ በቃ ይሄ እንደ ሀገር የሚያስተሳስር ጉዳይ መሰረታዊ በሆነ አይነት መልኩ በምን ማለት ልትለያይ የማችበት ነገር ማለት ነው። ያ እሳቤ አልነበረም በቀደሙ የፖለቲካ አካሄዳችን። ከዛ የመነጨ ነው ጥያቄ። በቀላሉ አንድ ምሳሌ ልውሰድና እዛ ጋር አስቀምጥ። የአሜሪካን ፓርላማ ኦር የአሜሪካ መንግስት እዛ ጋር እንመልከት ና በዋነኛነት ሁለት ፖለቲካ ፓርቲዎች ናቸው አሜሪካ ሀገር ውስጥ ያሉት። ጥቃቅን አሉ፣ ግን ድምፅ ኖሯቸው ወደ ምክር ቤት የሚገቡ አይደሉም። ሁለቱ ናቸው፣ አይዘር ሪፐብሊካን ናቸው ወይም ደግሞ ዲሞክራቶች ናቸው። ጉዳይ በሚቀርብበት ጊዜ የሚወያዩበት ጉዳይ በሚቀርብበት ጊዜ የተነሳው አጀንዳ በሪፐብሊካኖች ስለተነሳ የሪፐብሊካኖች ድጋፍ ብቻ አይደለም እዛ ጋር የሚጠበቅበት፣ ወይ የዲሞክራቶች አጀንዳ ብቻ ስለተነሳ የዲሞክራቶች ብቻ አይደለም እዛ ጋር ድጋፍ የሚጠበቅበት። ሪፐብሊካኖች ሀሳቡን አንስተው ከሪፐብሊካን እጩ ነው እንትኖች ፓርላሜንታሪያንስ ኮንግረስሜን ወይም ደግሞ ሴናተሮች ተቃውሞ ሊነሳበት ይችላል። ድምፅ በሚሰጥበት ጊዜ የዲሞክራቶችን ደግሞ ድጋፍ ሊያገኝ ይችላል። አሁን እዚህ ጋር ፓርቲዛን የሆነ ወገንተኝነት ጉዳይ አለ። ይሄ ለአሜሪካ ምን ጥቅም ያመጣል የሚለውን ነገር ነው እዛ ጋር የሚመለከቱት። እኛ ከዛ ርቀናል። ለዛ ነው ፊት ስንል ጀርባ ነው እኛ የምንለው። ተቃዋሚነት ማለት አይደለም ያ አይደለም፣ አማራጭ የፖለቲካ አጀንዳ እዛ ጋር ይዞ መምጣት። ወደ አባይ በምንመጣበት ጊዜ ወደ አባይ ግድብ በምንመጣበት ጊዜ መሰረታዊ በሆነ አይነት መልኩ በኢትዮጵያ መካከል ምንም አይነት ልዩነት ሊያመጣ የሚችል ፕሮጀክት አለ? የመንግስት ፕሮጀክት አይደለም፣ ይሄ የህዝብ ፕሮጀክት ነው። በደንብ አድርጎ አንደርላይን መድረግ ያለበት መንግስት ኢኒሼቲቭ ነው እዛ ጋር የወሰደው እና ወደ ተግባር እዛ ጋር ያስገባው ከንጉሰ ነገስቱ ጊዜ ጀምሮ የታሰበ ነው ያ ፕሮጀክት። በአጋጣሚ ሆኖ የዛሬ 10 ዓመት ወደ ተግባር እዛ ጋር ተገባ። ስለዚህ የምትለያይበት አይነት ነገር አይደለም። እና አዎ ትክክል ነው፣ ይገርማል። እንደ ተቃዋሚ ፖለቲካ ፓርቲ ሆነን ለዚህ ጉዳይ ድጋፍ መስጠት ድጋፍ መስጠት የሚገባበት ቦታ ላይ ድጋፍ ይሰጣል፣ መቃወም የሚገባበት ቦታ ላይ ደግሞ ወገብ ተይዞ ተገትሮ መቃወም መቻል ያስፈልጋል። ያንን እያንዳንዷን ነገር መመዘን ያለበት ለሀገር ከሚመጣው ወይ ደግሞ ከሚያመጣው ጥቅምና ጉዳት አኳያ። እኔ በተረዳሁት እናት ፓርቲ በተረዳሁ ይሄ ነገር ለዚች ሀገር ለሀገሬ ይህን አይነት ጥቅም አለው ብዬ ነው ዛጋ እንትን ምለው። ከየት ኢማኔ ታደረግ ከየት መነጫ አለ ማሳቡ ማን ተገበረው አለ ጉዳዩ ለኢትዮጵያ ምን ያመጣል ለሀገሬ ምን ያመጣል? ይህንን ነው ዛጋ የምንመለከት። የሸዋስ ያለው ጥያቄ ላይ ዛጋ መጣበት ጊዜ ትንሽ ማስተካክለው ነገር ከእሱ ጋር ማልስማማበት ትሪቲ ስምምነት የሌለባቸው ወንዞች ላይ የሚባል ነገር የለም። ስምምነቶች ያሉት በግብጽና በሱዳን መካከል ነው። ናይልን ነው የሚመለከተው። ኦኬ አስዋን ላይ የሚደርሰው ናይል ነው እዛ ጋር አስዋን ነው መለኪያው። አስዋን ሃይዳም ላይ ከሚደርሰው ይሄን ያክል ቢሊዮን ኪዩቢክ ሜትር ውሃ ይሄን ያክሉን ግብጽ ትወስዳለች፣ ይሄን ያክሉን ሱዳን ትወስዳለች፣ ይሄን ያክሉ ደግሞ በትነት እዛ ጋር ይጠፋል። አስዋን ዳም ላይ የሚደርሰው ውሃ ከባሮ ነው የሚወጣው፣ ከዲዴሳ ነው የሚወጣው፣ ከአኮቦ ነው የሚወጣው፣ ከአባይ ዋነኛው ነው የሚወጣው፣ ከጀማ ነው የሚወጣው፣
ከላይኛው ነው የሚወጣው ሁሉም ነው ዛጋ ይወጣው ዛጋ የተደረሰው ስምምነት ኦኬ ዛጋ የተደረሰው ስምምነት እነሱ ብሉ ናይል ብሎ የሚሉት ናይል እኛ ባይብልን የምንለው ወንዝ አይደለም በአጠቃላይ ሁለቱ ካርቱም ላይ ከተገናኙ በኋላ ወደ ግብጽ የሚዘልቀውና ሃይ አስዋን ዳም ላይ በሚደርስበት ጊዜ እዛ ላይ ነው ማለት ስለዚህ ከዛው ድርሻይን ክች ቢል የሚለቀ ነው ኢትዮጵያ ደግሞ ሉዓላዊ መብቷ ነው በእንደዚህ አይነት በራሷ ሀብት ላይ ተፈጥሯዊ የሆነ ሀብቷን አግባብ ባለው አይነት መልኩ የመጠቀም መብቷ ነው ያንን መብት ከማንም አይደለም ፍቃድ ማግኘት መቻል ከፈጣሪ የተቻላት መብት ነው ያንን መብት ኤክሰርሳይዝ ያንን መብት መተግበር የኢትዮጵያና የኢትዮጵያ መንግስት ኃላፊነትና ግዴታ አዎ ወቅት ነበር ጉልበት ያልነበረ ያንን ነገር ልንተገብር ማንችልበት የነበረበት ጊዜ አንድ ወቅት ላይ ደግሞ ያንን ኃይል በመፈጠርበት ጊዜ ደግሞ ነው የግብጽ ህዝብ 100% የኤሌክትሪክ ኃይል ተጠቃሚ 100% ኢትዮጵያ ጋር በመጣበት ጊዜ የሚነገረን ቁጥር ኤግዛጀሬት ተደርጓል ገነውን የሚነገረው ከከተማው ህዝብ በጣም ይላቀ ህዝብ አይደለም ተጠቃሚ ነው ቁጥራችን ስታሲሳችን በደንብ አድገን በመፈተሽበት ጊዜ ትክክለኛው ምን ያክሉ ፐርሰንት ነው ህዝባችን የሚጠቀሙ ኤሌክትሪሲቲ በሜጋዋት እንኳን ብናየው እኮ ኢትዮጵያ ውስጥ 4000 ምናምን ሜጋዋት 4500 ማይሞላ ሜጋዋት ነው ግብጾች ከ40000 እስከ 50000 ሜጋዋት ያማምረት ምንድነው እዛ ጋር የሚያረጉት እነሱ ኦኬ ከ20 ወንዳም የሚወጣው እንትናለ እንደገና ደግሞ የዲዝል ጀነሬተር በዲዝል እዛ ጋር ያመጣሉ አላት የተፈጠረው ሀብት አላት እሷም ግብጽም እዛ ጋር መጠቀምበት ነዳጅ አላት ያንን ነዳጅ ተጠቅማ እሷም ጀነሬት ታደርጋለች ትገዛለችም ከዛ ከምታመነጨው እዛ ጋር ተጠቀማለች ቤዚካሊ የተርማል እንትሮች ናቸው በጣም የሚያረጉትና ኢትዮጵያ ያንን ነዳጅ የላትም እዛ ጋር አውጥታ ጀነሬት የምታደርግበት ያላት ብቸኛ የኒውክሌር ፓወር ፕላንት እዛ ጋር ተክላ ፓወር ጀነሬት ማድረጋችን ወይ ደግሞ ኃይል ማመንጨታችን ያላት ብቸኛ የኃይል ምንጭ ሊሆን የሚችልውና ሀያገይቱን የኃይል ፍላጎት ሊሸፍን የሚችል የውሃ ኃይልና የውሃ ኃይል ብቻ ያላትን ያንን ሀብት የመጠቀም ተፈጥሯዊዋ መብት ነው። ይህን ማንም ሊሰጣት ማንም ሊነፍጋት የሚችል ጉዳይ አይደለም። ይህንም ብለን በምንልበት ጊዜ በተደጋጋሚ እንደሚነገረው ሌሎቹን የታችኛው ተፋሰስ ሀገራትን በማይጎዳ አይነት መልኩ ሁላችንንም የጋራ ተጠቃሚ በሚያደርግ አይነት መልኩ መጠቀም ተፈጥሮ አይመጣችን ጥሩ በጣም ነው ማመሰግነው ሌላ አንድ ጥያቄ ላንሳ ላቶ ሽዋስ ነው እንግዲህ አፍሪካ ውስጥ ብዙ ጊዜ የመንግስት የዲክታተር መንግስት ሁኔታዎች የተለመዱ ናቸው በዛ ላይ ደግሞ ስልጣን ለመያዝ መራኮትና መጣላት አለ ይሄ ብዙ ፖለቲከኞች ምን ይሉታል ያለችው ዳቦቲን ስለሆነች በቂ ስላልሆነች ስልጣኑን ለመያዝ የሚደረግ ርብርብ እንደሆነ ይነሳል በአጠቃላይ ግን እንደዚህ አይነት ፕሮጀክቶች ደግሞ የሀገር የህዝቡን ኢኮኖሚያዊ ተጠቃሚነት አንድ ስቴፕ ወይም ደግሞ ከዛም ባሻገር ሊያሻገሩ የሚችሉ ድሎች ይፈጠራሉ እና አሁን የተለያዩ የፖለቲካ ፓርቲዎች አንደኛው ጥያቄያቸው የዲሞክራሲ ጥያቄ ሊሆን ይችላል መንግስትን ስጠይቁ ማለት ነው እዚህ ላይ የኢኮኖሚ ጥያቄ መመለስ ለህዝቡ ምናልባት የዲሞክራሲ ጥያቄውንም ትንሽ ይመልሰዋል ወይ ያግዟል ብላችሁ ታምናላችሁ አዎ ሚሉ ሰው ይገናኛሉ ሚባሉበት ነው መንግስት ስላሉ ማለት ነው አሁን በደንብ የተያያዘ ነው እስቲ በድህነት ላይ ዲሞክራሲ ብዛም የሚበቅል አይመስለኝም በጣም የመጀመሪያ ኢኮኖሚክ ፍሪደም አሁን እኮ የሚረዱ ሀገሮች ናቸው አይደል አንዱ ይሄን አንሰጥም ይሄኛው ይበቃል ምናምን የሚሉት ስለሚረዱ ነው ቅድም ሰይፈ እንዳለው ከኪሳቸው ከመቀነታቸው ያዋጡ ስለሰሯትም ነው አይደለም አይመለከታችሁም ለማለት ትንሽ እንትን ያገኘ ነው ስለዚህ በደንብ የተያያዙ ናቸው በደንብ የተያያዙ በመሆናቸውና ከዛ ስንወጣ በደንብ መስፈንጠሪያ ሊሆን ስለሚችልም ነው አትወጡም እዛው እኛ ስንዴ እናመጣለን እንትን እናመጣለን ሪሶርሱን ግን አትንኩት ነው አሁን በግልጽ አማርኛ ከእንግሊዝኛ ወደ አማርኛ ሲመጣ እሺ ስንዴውን እኛ እናቀርባለን ስንዴ እናቀርባለን የተቀቀለም ይሁን የተቆላ እሱን እኛ እናመጣለን እናንተ ዝም ብላችሁ ቁጭ በሉ
አይነት ነገር ነው። ምክንያቱም የሚነሳውን ጥያቄ ስታዩ ይገርማል። አንድ ከተማ ላይ ህፃናት ምናምን ያሉበት ፎቅ ተደርምሶ ህዝብ ይያለቀ ዝም የሚል ወይ ማልሰማውም የሚል የአሜሪካ መንግስት ሌላ ከተማ ላይ እንደዚህ ሆነ ብሎ ዮሸት ፋብሪክ የተደረገ ነገር እዚህ ስመጣ ታያለ። በአንድ አይነት ሀገር ውስጥ ራሱ እዚህኛው ከተማ ላይ የሆነውን ትቶ እዛኛው የሆነውን ያመጣል። እና ዞሮ ዞሮ የጥያቄው እንትን የሚመጣው አሁንም በአባይ ዙሪያ ነው። እንግዲህ አባይ ያልኩን ማውራሽ በነገራችን ላይ ስም ሁሉ ናይልነሽ የምትባል ሴትዮ የለች፣ አባይነሽ ግን አለች። አባይነህ አለ። ከህይወታችን ጋር በጣም የተሳሰረው አጠራር ይሄ ነው። ግጥሞ ሁሉ ነገሩ ያለው በአባይ ዙሪያ ነው። እና ይህንን ነቅሎ ከአባይ ወደ ናይል ማምጣት ዘመናዊነት አይደለም፣ ትክክል አይደለም። እና ለዛ ነው አባይ እያልኩ ማወራች። ብዙ እንደዛ ቢያደርግ ደስ ይለኛል፣ ቅድም እንዳልኩ። ስለዚህ የኢኮኖሚ ነገራችን ሊነሳ ሲል ኢትዮጵያ ብቻ አይደለም ባይዞ እንዳለ ለምሳሌ ከኤርትራ ጫፍ ጀምረሽ እስከ ሶማሌ ጫፍ ድረስ ብትሄጂ ስንት ኪሎ ሜትር ነው የባህር ዳርቻ ያለው? ስንት ሀገር ነው ግን በዛ እንደ ቢች፣ እንደ መዝናኛ፣ እንደ ወደብ የሚጠቀምበት ብለሽ ብትጠይቂ በጣም ያስተሳሰብም ያስተዳደርም መሰረታዊ ችግር እንዳለ ትረጃለች። እዚህ ያለ አገሩ እኮ ነው አፍተሮ። በዚህ በኩል ያለ ኤርትራዊ የሚሆን ኢትዮጵያዊ የሚሆን ጅቡቲያዊ የሚሆን ኬንያዊ የሚሆን ሶማሊያዊ ያንን ወንዝ የመጠቀም ተፈጥሯዊ መብት አለ፣ ግን አይጠቀምበትም። መጣያ ነው የሚያደርገው። የአውሮፓ ሀገሮች አራት ወይ ሶስት ሀገሮች የሚገናኙባት ድንበር የቱሪዝም ቦታ ነች። እዚህ ጋር ገባሁ፣ ኦስሎ ገባሁ፣ ምናምን ኖርዌይ ገባሁ ምናምን እያሉ በእስክሪቱ አስምረው ሲጫወቱበት ሲቀልዱበት ታያለች። እኛ ጋር ግን የጦር አውድማ ነው። ስለዚህ ኢኮኖሚው ካልተነሳ በቀላሉ ወደ ዲሞክራሲያዊ ነገር እንሄዳለን የሚለው ነገር በጣም አስቸጋሪ ነው። ግን ደግሞ ዲሞክራሲውም ለኢኮኖሚ በጣም ወሳኝ ነው። ምክንያቱም ሰው በነፃነት ማሰብ አለበት፣ ሀገሬ ነው ብሎ መስራት መቻል አለበት። በነፃ ሀሳብ ካልተንቀሳቀሰ ሰው በባርነት ውስጥ ወይም በግዞት ውስጥ ካለ ኢኮኖሚ ሊያድግ አይችልም። የፈጠራ ክህሎቱ ማደግ አለ ሊያድግ። ስለዚህ ሁለቱም የተያያዙ ናቸው። እኔ ኢትዮጵያም ሆነች ሌሎች አፍሪካ ሀገሮች እርግጠኛ መሆን ያለባቸውም ይመስለኝ በምንም ታምር የኢኮኖሚም የዲሞክራሲም ነፃነት እንዲያገኙ ሀያላን ሀገራት ሊረዷቸው አይችሉም። የተደመደመ ነገር ይመስለኛል። ምክንያቱም እዚሁ ቆዩ ነው የሚያሳፍሩ የዩቲዩብ እንትኖችን ባለፈው እያየው ነበር። ባይዞ አንድ ሰለጠንኩ ከሚል አሜሪካ አውሮፓ ከሚኖር ሰው የሰው ልጅ አሁን እንግዲህ አገሩ ልተውና እንደ ሰው ባየው እንዴት ፊደል ቆጥሮ ትምህርት ተምሮ ፕሮፌሰርነት ደርሶ እንዴት እንደዛ ሊል ይችላል? አፍሪካን ባለበት ማቆየት አለብን፣ ማለፍ የለበትም። መሻ እንግዲህ ኢትዮጵያም አፍሪካ ውስጥ ነው ያለችው እና ሁለቱ የተሳሰሩ እንደሆኑ እንገነዘባለን። እንግዲህ ተሞክሮ ነበረ። ጣሊያኖችም ጀርመኖችም የመጡት እኮ በትሪቲ በስምምነት አንተ ይሄን ውሰድ አንተ ይሄን ውሰድ ተባብለው ለመቀራመት ነው። ዘመናዊው አሁንም አለ። አንዳንድ ሰብአዊነት የሚሰማቸው የሚዲያ እንደዚህ አካላት እያሾለኩ ያወጡታል፣ የሰብአዊ ተቋማት ያወጡታል፣ እንሰማዋለን። እንግዲህ ነቅተን ሰው ነው ሰው ነን እኛም ካል ከሌላው ጋር እኩል ነን ካል እንደዚህ ልታደርጉ አይገባም ማለት አለብን። በፊት ጦር አዝምተው ምናምን ነበረ፣ አሁን በሳይበር በምናምን በቴክኖሎጂ እንደዚህ ሊሆን ይችላል እንጂ አስተሳሰቡ ያልተቀየረ በጣም ብዙ የአገዛዝ መንፈስ ያለው ሰው አለ አሁንም። እና ለዛም ነው ኢኮኖሚውን በኢኮኖሚው ከወጣን የዲሞክራሲው ነገር የተያያዘ ስለሆነ አብሮ ይመጣል ተብሎ ስለሚታሰብ እየረዳናችሁ ኑሩ፣ ግን ከዚህ መውጣት የለባችሁም የሚል በሽተኛ አስተሳሰብ እንዳለና ያለን እና የአፍሪካ ጉዳዮች ሲነጋገሩ ይነጋገሩበት። እንደ ኢትዮጵያ ግን ቅድም ብዬሻለሁ፣ በጣም ብዙ ጊዜ ትልልቅ አገር ሊለውጡ የሚችሉ ፕሮጀክቶች ሲነሱ ጉሮሯችን ላይ የሚቆም በጣም ብዙ አለ። እኔ ይሄ የህዳሴ ግድብ ወይም አባይ ላይ የተሰራው ግድብ ምን አሳየን ብትይኝ ይህንን ያሳየን
የተደረገው ርብርብ እኮ ባለፈው 4-6 ወር ምናምን እኮ የሚገርም እኮ ነው። በዚህ ሲባል ያ ሲመለስ በዚህ ሲባል እዚህ አምጡት። በጣም ላመሰግናቸው ፈልጋለሁ ኢንጂነር ስለሽ እኔ የሴኩሪቲ ጉዳይ ሆኖ ሲሄድ ወንዝ መገደብ የሴኩሪቲ ጉዳይ እኮ ሁለት ሀገሮች ሲጣሉ አልተጣላል ሙሉ በሙሉ አልገደብን። ሁኔታ አስጊ ሲሆን ለጦርነት የሚጋበዙ ሲሆን ወይ ኒውክሌር አልገነባን እና ፍጥጥ ያለ በነገራችን ላይ ኢትዮጵያ በዓለም አደባባይ ብቻዋን ስትቆም የመጀመሪያ ጊዜ አይደለም። ታሪክ ለሚያነብሰው የሀገሩ ጉዳይ ያስለቅሰዋል። ለምንድን ነው ጣሊያን ወራን ጃንሆይ ወይም እሳቸው የላኳቸው ሰዎች እዛ ሲቀርቡ ምንድን ነው የተወሰነው? ዝርዝሩን እንተውና ጣሊያንም መሳሪያ እንዳትገዛ ኢትዮጵያም እንዳትገዛ ነው የተባለው። እንግዲህ ያሳይሽ ጣሊያን እኮ መሳሪያ ትሰራለች፣ መግዛት አያስፈልጋትም። በዛ ላይ ወራለች እና እኩል ፍርድ ተብሎ የተሰጠው ይሄ ነው። በጣም ብዙ በቱርክ እንደዚህ ያለ ከሶማሌ ጋር በነበረን ጊዜ የከፈል ነው ለአሜሪካ የተከፈለ ገንዘብ መሳሪያ እንዳይመጣ ነው የተደረገ። ጭልጥ ብሎ ወደ ሶቪየት ምናምን የሄደው በዛን ጊዜ የነበረው አገዛዝ ለዛ ነው። ስለዚህ በዓለም አደባባይ ላይ ኢትዮጵያ ብቻዋ ህግ ስታምንም የመጀመሪያው አይደለም። እንዲህ ጃንሆይ እኮ እስከ ስንት ጊዜ ድረስ እዚህ ደርሰዋል እየተባለ ኖ ተውይሏቸዋል እያሉ ዝም ብለው ነበር የተቀመጡት ነበረ። የማይጫው የምናምን ችግር እሱ ነበር ብዙ የታሪክ መጽሐፍት እንደሚሉት። ስለዚህ ኢትዮጵያም በዓለም አደባባይ ላይ ህግን አምና ስትቆምና ስትካድ የመጀመሪያው አይደለም። የኢትዮጵያ ህዝብም የውስጡን አመልህን በጉያ ስንቅህን ባህያ ነው ይባላል። እንደዛ ይዞ ሲያሸንፍ የመጀመሪያው አይደለም። ይደጋግመዋል ምንድን ነው ታሪክ ራሱን ይደግማል ይባላል። ኢትዮጵያ ውስጥ ግን ታሪክ ራሱን ይደጋግማል ቢባል ነው ይሻላል። ስለዚህ ይሄ ሂደት ነው አሁንም እያየን ያለ ነው። አሁን በጣም ኢንተርናሽናል የሆነ ብሔረሰብም አገረሰብም ብዙ ማያቅ ኢንተርናሽናል የሆነ ትውልድ ዓለም አቀፍ የሆነ ትውልድ እየመጣ ነው። በተለይ አስራ ቤት ያሉት ኢትዮጵያውያን በጣም ብዙዎቹ ተስፋ ሰጭ ናቸው። የኔ ልጅ ጨምሮ ማለት እና ለነዚህ ማድረስ አለብን። ኢትዮጵያ እነዚህ እውቀታቸው የሰው ልጅን ለመጥቀም አሁን ኢትዮጵያን አፍሪካን ምናምን ብቻ አይደለም የሰው ልጅ ለመጥቀም የሚያስቡ በእኩልነት የሚያስቡ በነጻነት የሚያስብ ትውልድ እየመጣ ነው። ኢትዮጵያ ተስፋ አላት። እንግዲህ አሁን ያለው እስከ ግሳንግሶ ያለው እንደምንም ብሎ ተጣጥሮ ለዚህ ትውልድ ማድረስ ያለበት ይመስለኛል። ጥሩ በጣም ጥሩ ነጥቦች ነው ያነሳ ነው። እንግዲህ እያጠቃልልን ነው። አንድ ግን እኔም በዚህ ጉዳይ ላይ ነው ሀሳብ እንዲሰጡ ነው የምፈልገው። ግን ተጨማሪ ነገር ላንሳ። እኔ አሁን ድህነት መጀመሪያ የሚያጠቃው ይሄ ዓለም አቀፍ የተለያዩ ጥናቶች ፕሩፍ ያደረጉት ወይም ያጣሩት ጉዳይ ነው። የመጀመሪያው ሴቶች ናቸው፣ በተለይ በአፍሪካ፣ በተለይ ደግሞ እኛ ጋር ኢትዮጵያ። አሁን እናቶች በጭስ ትምህርት ቤት አለመሄድ፣ ትምህርት ቤት መቅረት፣ ማቋረጥ፣ አስገድዶ መደፈር፣ ወልደው ጤና ጣቢያ አርግዘው ጤና ጣቢያ ሄዶ መውለድ አለመቻል ድረስ ከዛም ባሻገር ማአት ነገሮች ሴቶች ላይ ነው የሚሆኑት። እና እንግዲህ በተለያዩ ዓለም አቀፍ ተቋማት ደግሞ የሴቶች ጎል ተብሎ የሚቀመጡ አሉ እኮ ለየሀገራቱ የሚከፋፈሉ። በ2030 የሴቶችን ድህነት በዚህ ደረጃ መቀነስ ለምን ሲባል የሴቶችን ዲሞክራሲያዊ መብት ማስጠበቅ። እኛ ግን ሰብአዊ መብታችን ነው ሰብአዊ መብታችን እኮ ነው የማይከበረው ኢትዮጵያ ውስጥ። እና ከዚህ አንጻር አሁን እንዲህ አይነት ትልቅ የሀገራትን ፕሮጀክት መደገፍ ነበር ነው የሚጠብቀው ሳይሆን ሲቀር እንዴ ዲሞክራሲያዊ መብቴን አይደለም ሰብአዊ መብቴን እነሱ ናቸው የሚረግጡት ብዬ ነው ማምነው አሁን ላይ የደረስኩበት ምናያና ከዚህ አንጻር ይሄንን ማያይዝን ብናነሳው ጥሩ ነው ብዬ መጀመሪያ ካነሳሽው ጥያቄ ልነሳና ችግሮቻችን ውጫዊ ባናደርጋቸውና ቅድም ልክ ነው ያልሽው የኬኩ መጠን አነስተኛ ስለሆነ መጀመሪያ ኬኩን መጠን ማስፋት ያስፈልጋል። ስለ ዲሞክራሲ ከምናያገር በፊት ያ በውጭ ሊባል ይችላል፣ ግን ውጭዎቹ ከሚሉት የበለጠ እኛው ራሳችን በተለይ የታዳጊ ሀገር መንግስታት የሚያደርጉት ነገር ነው። ያ በአብዛኛው ዲክታተሮች ናቸው። ስለዚህ የዚህ ሀገር ጉዳይ የእኛ ሀገር ጉዳይ ጥያቄያችን የዲሞክራሲ ጉዳይ ሳይሆን መጀመሪያ ህዝባችንን መግበን የማሳደግ ጉዳይ ነው።
ኢኮኖሚውን ከኢኮኖሚ ማሳደግ ማለት ነው። ቅድም ባንቺ ቋንቋ እንት ልበለውና እና የኢኮኖሚውን ዛጋ የመስራት ጉዳይ ነው። ለኔ አንዱ ካንዱ በኋላ የሚመጣ ጉዳዮች አይደሉ። እርስ በርስ የተቆላለፉ ዲሞክራሲው መኖሩ ኢኮኖሚውን ያፋጥነው አይደግፋል። የኢኮኖሚው እድገት ዲሞክራሲ ላይ የራሱ የሆነ ተጽዕኖዋል። ይህንም በደንብ አድርገን እንድንረዳው ያስፈልጋል። በዓለማችን ላይ ህንድ አሁን ብሪክስ የሚለውን ብራዚል፣ ራሽያ፣ ኢንዲያ፣ ቻይና እና ሳውዝ አፍሪካ ብለው እዛ ጋር በጣም ፈጣን እድገት እያሳዩ ካሉት ሀገራት ውስጥ አንዷ ነች። በአጠቃላይ ግን ህንድን በምንመለከትበት ጊዜ ግን ህንድ በጣም ኋላ ቀር ታዳጊ አገር። አዎ ህንድ ሱፐርሶኒክ ጄት ትሰራለች፣ ህንድ ኒውክሌር መሳሪያዎችን ትሰራለች። ግን እንደ ሀገር ነው የምንመለከትበት ጊዜ በታዳጊ ሀገር ደረጃ እዛ ጋር የምትቆጠር ሀገር ነች። በሌላ በኩል ደግሞ ወደ ዲሞክራሲው ደግሞ እንምጣ። በዓለማችን ትልቁ ዲሞክራሲ የሚባለው ህንድ ነች። እዚ እንዴት አይነት እንትን እንደሆነ ወደ አፍሪካ በምንመጣበት ጊዜ በዲሞክራሲ ትራክ ሪኮርዳቸው ዲሞክራሲን ሲስተማቲክስ በእንትን ባለመልኩ በመገንባት የሚታወቁ ሀገራት አሉ። እድገታቸው የኢኮኖሚክ እድገቱን በምንመለከትበት ጊዜ ወይም ደግሞ የኬኩን መጠን በምንመለከትበት ጊዜ ኬኩ በጣም ትልቅ ነው። ግን በዛ ነገር ላይ የሚሰሩ ሀገራት ደግሞ አሉ። ይህን ነው በደንብ አድርገን እንድንመለከት የሚያስፈልገው። ያ የኬኩ መጠን ስላላደገ ነው። በሁለት በኩል እንመለከተዋለን። ከሀገራት ከውስጥ በምንመለከትበት ጊዜ ስልጣን ላይ እንደ መሽገር ተጣብቆ ለመቆየት ጥሩ ነገር ይፈጥራል። በቃ የኛ ጥያቄ የዲሞክራሲ ጥያቄ አይደለም፣ የኛ ጥያቄ የዳቦ ጥያቄ ነው። ስለዚህ ዳቦ ላይ መስራት መቻል አለብን። ዲሞክራሲውን እንደ ሌሎች ሀገራት ከ50 በኋላ ከማም ነገር በኋላ ከ50 በኋላ ነው የለውም። እኔም አንቺም ሁላችንም የሸዋ ስም ማናችንም የለንም ከ50 በኋላ። ግን እኛ ያለነው ዛሬ ነው፣ ስለ ዛሬ ነው የምናገረው። በቃ ዛሬ ያለው ህዝብ አዎ ትክክል ነው፣ ቴምር ዛፍ በሚተከልበት ጊዜ ለትውልድ ምናምን ነገር ነው። ዲሞክራሲ እንደዛ አዎ ሂደት ነው፣ ሂደት ነው። በአንድ ሌሊት የሚገነባ ነገር አይደለም። ነገር ግን እንደሚያስፈልግና መገንባት እንደሚገባ ግን ትኩረት ሰጥቶ መስራት ያስፈልጋል። ይሄ ከሀገራቱ ከአፍሪካውያን ከኋላ ቀር ወይም ደግሞ ከታዳጊ ሀገሮች የሚመነጨው ነገር ነው። ወጪዎችም እንደንትናቸው ነው፣ እንደ ጠቀሜታቸው ነው። ሲፈልጉ መጠቀያቸው ከሆነ እና እዛው ጋር አንቺን እንደ ሀገር እንደ መንግስት እዛ ጋር ሊጠቁሽ ከፈለጉ በቃ በዋነኛነት እንጀራ ላይ ስራበት። ሀገሩ በዋነኛነት ዛሬ በዳቦ ላይ ነው መስራት መቻል ያለበት ብለው እዛ ጋር ሊነግሩሽ ይችላሉ። ሲያስፈልግ ደግሞ እና በማያስፈልግበት አይነት ሁኔታ ደግሞ ወይም ደግሞ አንቺን የማይፈልጉበት አይነት እንደ መንግስት ደግሞ የማይፈልጉበት ጊዜ ደግሞ የሚሄድበት ጊዜ ኦኬ፣ የዲሞክራሲ መርሆችን ደግሞ እዛ ጋር ጥረሻት ላይ እዛ ጋር እንትን የሚያደርጉበትን ነገር እነሱ ከሚያደርጉት ይልቅ እኛ ራሳችን በተለይ ወደ አፍሪካ እንምጣና አፍሪካ መንግስታት ራሳቸው ስለ ዲሞክራሲ ያላቸውን ነገር ነው እዛ ጋር መመልከት መቻል ያለብን። እዛ ጋር ነው ሰፊ ያለው። ይህ እንግዲህ ከየሸዋስ ጋር አሁን እንደ ተፎካካሪ ፓርቲ አሁን ሀሳብ ሌላ አማራጭ ሀሳብ ይዤ የመጣው አይነ ማለት ነው። እዛ ጋር ነው ችግሩ ያለው። ኬኮ ስላነሰ የኢኮኖሚ እድገታችን ኋላ ቀር ስለሆነ በግብርና ላይ እንዲሁም ደግሞ ከዝም ብሎ በትራክተር በሚታረስ ግብርና ላይ ሳይሆን በበሬ በሚታረስ ግብርና ላይ ስለተመሰረትን አይደለም። ያንንም ሆነም የዲሞክራት ስርዓታችን ዲሞክራታይዝም ማድረግ እንችላለን። ቅድም ትልቁን የዓለማችን ዲሞክራሲ ዛጋ ነግሬሻለሁ። ወደ ሴቶቻችን በሚመጣበት ጊዜ አሁ ትክክል ነው፣ ትልቅ ጫና አለ። እንግዲህ እንዳልኩሽ ይህን ነገር እንደ ካርድ አድርገሽ የምትጠቀሚበት አይነት ነገር ነው። ስትፈልጊ ትመጪዋለሽ፣ ሳትፈልጊ ደግሞ በተለይ ከውጭ አሁንም እኔ ጉዳዮቻችን ወደ ውጭዎቹ ከምንወስድ ይልቅ የራሳችንን ጉዳይ እንመልከት። ቅድም ያነሳዋቸው መጀመሪያ ላይ ያነሳዋቸው እናቴ የሚሆኑ ጀርባቸው ላይ እንጨት ተሸክሞ ጭራሮ እንጨት ተሸክሞ እዛ ጋ ለቅሞ ጫካ ለጫካ ብሎ እዛ ጋ ምናምን ነገር በማይረባ ገንዘብ እዛ ጋ የሚሸጡ እንደገና ደግሞ ያንን ተሸክሞ መጥቶ ያንን ሲሸከሙ ብሎ መጥቶ ደግሞ እንደገና ደግሞ የቤተሰብ ኃላፊነት ደግሞ እዛ ጋ በጀርባ ቤት ደግሞ ገብቶ ደግሞ በጀርባ ልጅ በማህፀን እንደገና ጽንስ ተሸክሞ የቤተሰብ ኃላፊነት ደግሞ እዛ ጋ እንትን ያደርጋሉ። ያንን አግባባለሁ አይነት መልኩ ፈትሸን
ወደ ተሻለ ደረጃ ይማምጣት ነገር እነሱ ስላሉ አይደለም እነሱ ስላሉ አይደለም ይሄ የኛ የራሳችን ወየውስጣችን ችግር ስለሆነ በደንብ አድርገን እንዲሰማን ያስፈልጋል። እያንዳንዳችን እንደ ሀገር እንደ ዜጋ እንደ ማህበረሰብ እንዲሰማን ያስፈልጋል። ያ ተሰምቶን በመንሳተው ጊዜ ለነኛ እነሱ ስላሉ አይደለም የኛ ችግር ስለሆነ እነሱ መፍትሄ አብጁለ ስላሉ አይደለም መፍትሄ ማበጀት የኛ ኃላፊነት ስለሆነ በመውስታ ለምን ታደረ አሁን እንደ አንድ የዓለም አቀፍ ማህበረሰብ አካል ኢትዮጵያ እንደ አንድ የዓለም አቀፍ ማህበረሰብ አካል የራሷን ተጽዕኖ ውስጥ ግን አለች። ተጽዕኖም አለባት። ተጽዕኖ ውስጥ አለች። ሰው ተጽዕኖ ማሳረፍ መቻል አለባት። በነገራችን ላይ ተጽዕኖ እሷ ላይ እንዲያድር ብቻ ሳይሆን ተጽዕኖ ፈጣሪ ሀገርም ሆኖ ገፈጃ ያስፈልጋል። ተጽዕኖ ሁለት አቅጣጫ ነው ያለው። ተጽዕኖ የሚያድርብሻል፣ አንቺም ተጽዕኖ ፈጣሪ ለመሆንም ዘጋ ስላለሽ እንደ ዓለም አቀፍ ማህበረሰብ የዛ ካል እንደሆንሽ የዛ ዘጋ የሚወሰኑ የሚተላለፉ ነገሮችን ዘጋ የመተግበር ኃላፊነት ዘጋ አለ። ይህንን በምናደርግበት ጊዜ ግን ያ የዓለም አቀፍ ማህበረሰብ ስራ አስቀመጠው ሳይሆን ይህ ጉዳይ ስለሚያመን የእኛ ህመም ስለሆነ መፈታት ያለበት የእኔ የቤቴ ችግር ስለሆነ የእናቴ የእህቴ ጉዳይ ስለሆነ የሴት ልጄ ጉዳይ ስለሆነ ብዬ እዛ ጋር በመወስዱበት ጊዜ ወደ ተሻለ ልጆች እናመጣለን። እዛ ጋር የሚቀመጡት የዓለም አቀፍ የልማት ግቦች የዓለም አቀፍ ሴቶችን እዚህ ጋር እናመጣለን ምናምን እነኛ ሁሉ እንትኖች ናቸው። ምንድን ነው የሆነ መፈክሮች አይነት ነገሮች ናቸው። ከመፈክር በዘለለ ስራ ይጠይቃል። ጥሩ በጣም ቆንጆ ቆንጆ ነጥብ ነው ያነሳነው። ሰዓታችን እየተጠቃለለ ስለሆነ ነው መጨረሻ አንድ ጥያቄ ለሁለታችሁም ተመሳሳይ ያነሳለሁ፣ በዛ እንቋጫለን። እንግዲህ ቀላል አይደለም፣ ቅድም አንስታችሁታል። ትልቅ ውጤት ነው በሀገር ደረጃ ያስመዘገብን ያለ ነው፣ በተለይ ከህዳሴው ግድብ ጋር ከአባይ ጋር ተያይዘው ማለት ነው። አጠቃላይ ኢትዮጵያን የሰጡት ግብረ መልስ ደግሞ ትልቅ ነው፣ ደስታቸውን ሲገልጹ ተመልክተናል። ያላቸው አቋምም አሁንም ድረስ ጠንካራ ነው። እንግዲህ ግድቡን ለመጨረስ ያው ጊዜያቶች አሉ ከፊታችን። አሁንም በአንድነት ይህንን መጨረስ የሚያስችሉ መልእክቶችን ብናነሳ ብዬ ነው። ምንድን ነው የምትሉ ለመላው የኢትዮጵያ ህዝብ ማለት ነው? በጣም አመሰግናለሁ። እንደ ፓርቲ ገልጸናል እንኳን ደስ አላችሁ የሚለውን። ግን በጣም ትልቅ እርምጃ ስለሆነ ደግሞ ደጋግሞ ማለት ስለሚያስፈልግ እንኳን ደስ አላችሁ፣ አሁንም ቀጥሉበት ማለት ፈልጋለሁ። የሚያበራግጉ ነገሮች ቢኖሩ ቆም ብሎ ማሰብ ያስፈልጋል። ናሽናል ጂኦግራፊ ብዙ ሰው ያል ብዬ አስባለሁ። የአራዊት ዋነኛ ስትራቴጂ ማስበርገግ ነው መጀመሪያ። ከዛ በኋላ አንዱ ነጥሎ መውላት ቀላል ይሆናል። አንድ ላይ ከቆሙ ግን አይቻልም። ለምሳሌ ጎሽ በአቅምም በአቋምም በጣም ጠንካራ ነው። ከበረገገ በኋላ ከጓደኞቹ ከተለየ በኋላ ግን በቀላሉ ሁለት ሶስት ጅቦች ይበሉታል፣ ወይም አንበሶች ወይም ነብሮች። ስለዚህ እንደ ማህበረሰብ በሚመጡ ነገሮች ላይ መበርገግ ተገቢ አይደለም። ኢትዮጵያ የኖረች የምትኖር ሀገር ናት። ወደፊትም በነገራችን ላይ ኢትዮጵያ ዝም ብሎ ነጠላይን አቀብኝ የሚባልበት ሀገር አይደለም። ስሪቱ በጣም ከባድ ነው። በቀላሉ የሚለያይ ምናምን አይደለም። ይሄ ዝም ብሎ ለማለት አይደለም የሚባለው፣ በጣም ቁጭ ብሎ ቢታሰብ በባህል በሃይማኖት በቋንቋ በአኗኗር በስነልቦና በመልክዓ ምድር ጦርነቱም ደስታውም ሰርቶን ነው ያለፈው እና ሲምፕሊ ምንለያይ ስላልሆነ አመል ባናስቆጥር ጥሩ ነው። ከሁሉ በላይ ደግሞ ቀደም እንዳልኩሽ በጣም ተስፋ የሆኑ ልጆች እየመጡ ስለሆነ ምናስበውም ምንናገረውም ምናደርገውም ብዙዎቹ ለአባቶቻችን ምናምን የሚሉት ነገር አላቸው። ጥሩ ነው አባቶቻችን ማክበር፣ ግን ከዛ በላይ ለልጆቻችን ማሰብ አለብን እና የአባይ ግድብ ለልጆቻችን ተስፋ ነው። በዛ ላይ ቅድም ሰይፈ በደንብ አልሰማኝም መሰለኝ እንጂ ዓለም አቀፍ የድንበር ተሻጋሪ ወንዞች ሕግ አለ። ኢትዮጵያ ተፈርም አትፈርም መርሆች አሉ እና ግን ደግሞ ድንበር ውስጥ ያሉት ደግሞ እዛ ውስጥ አይገቡም ለማለት ነው። የፈለግኩት እሱን ነው እንጂ የ1959 ውል ሌላ ነው፣ የነሱ ነው የለንበትም። በነገራችን ላይ 1959 ውል እንግሊዝ ማን ነው ግብፅና ሱዳን አይደለም የፈረሙት፣ እንግሊዝና እንግሊዝ ናቸው የፈረሙት። የግብፅም ገዢ የሱዳንም ገዢ እነሱ ስለነበሩ እሱን ለማለት አይደለም የፈለግኩት የነበረው።
ድንበር ተሻጋሪ ወንዞችን የሚመለከት መርሃል ዓለም አቀፍ መርሃል እሱ ነው እሱ እነዚህን ሀገር ውስጥ ያሉ ወንዞችን አይመለከት ትክክል ስለዚህ እነሱ ላይ ሁሉ መስራት አለብን የሚል እምነት አለን ይሄ አንድ ግድብ ብቻ ሳይሆን 2 3 4 5 ያለ ይመስለኛል መስራት አለበት በደንብ ግድቦቹን ተከትሎ ያረንጓዴ ልማት መስራት አለበት ከተሞች መስፋፋት አለባቸው የከተማ ሰው መሆን አለበት የሚበሉት ውሃ የሚጠጡት ውሃ የምትለው አላት ጅጋየው ሽባባ ይብሉ ይጠጡ ውሃውን ግን ደግሞ ሌላውም የድርሻውን እንዲበላ እንዲጠጣ መፍቀድ ያስፈልጋል ሰርቫይቫል ለሁሉም ነው መሆን ያለበት እና እንደ ሰውም እንደዛ መታሰብ አለበት አሁን አውቆ የተኛን ቢቀሰቅሱት አቤት ምንድን ነው አቤት አይልም የሚባላል አልሲሲ በአንድ በኩል በተወሰነ ደረጃ በዲሞክራሲያዊ መንገድ ተመርጠው የመጡ ቡርሲ የሚባሉ ሰው አጥፍቶ ምናምን የመጡ ሰው ናቸው ስለዚህ የአቅጣጫ ማስቀየሪያ ማያረጉት ማለት አይቻልም አሁን ባለፈው ሰምተሽ እንደሆን ኦሎፊስደን ተነስተው ከልማት ያለፈ ምንም ጉዳይ የለውም ምናምን አሉ አሁን በቅርብ ማለት ማን ገልጾላቸው እንደሆነ አላውቅም ስለዚህ የፖለቲካ ኢሹ ስላለው የኢትዮጵያ ህዝብ በንቃት ንብረቱን መጠበቅ አለበት አገሩን መጠበቅ አለበት የምስራቅ አገሮች ብዙዎቹ አክቹአሊ የመራብም ጭምር ነው የመንግስት መኪና ችግር ውስጥ ይገባ የሚያለቅሱ ሰዎች አሉ እኔ ባዚ በጣም ብዙ አገሮች አይቻለሁ ኢትዮጵያ ውስጥ በተቃራኒ ነው የመንግስት መኪና ወይ መንግስት ንብረት ምንም ቢሆን ችግር የለም የግል ደሞ ሲሆን እንደምታ ተረባርቦ ማንሳትም ይሄ ትክክል አይደለም አክቹአሊ የግልም የመንግስትም መጠበቅ አለበት የመንግስት ማለት የህዝብ ማለት ነው ዳሴ ግድብ ወይ ኢትዮጵያ ቴሌኮሙኒኬሽን ወይ መብራት ኃይል ወይ አየር መንገድ ምናምን የመንግስት ስለሆነ የተወሰኑ ሰዎች መጠቀሚያ ነው ማለት አይደለም ንብረቴ ማለት አለበት ሲባክን ሳይ ትክክል አይደለም ይሄ በእኔ ግብር የተሰራ ነው ብሎ መጠየቅ መቻል አለበት የዲሞክራሲ አንዱ አካል ባይዞ ይሄ ነው ስለዚህ በዚህ ደረጃ መንቃት አለብን ሀገራችንን መጠበቅ አለብን አሁን ስለ አንድነታችን ስለምናወራ ነው እንጂ ስለ ልዩነትና ለምሳሌ ይሄንን ምናደርገውን ነገር አብዩስ ስለማድረግ አንድ ካድሬ ተነስተው ስለሚያደርገው ነገር ካወራ ሌላ ነው የሚሆነው ከዛ የተቆጣውኩት ለዛ ነው አሁን ኢትዮጵያን ባንድ መቆም አለባቸው ቤታቸው መጠበቅ አለባቸው አማራጭ ሀገር የላቸውም በደግራችን ላይ እንደድሮ በተለይ ከኮሮና በኋላ እዚህ ሀገር ሄጀ ምናምን የሚለው ብዙ የሚሰራ አይመስለኝም ሀገርን ማበጃጀት ነው የሚሻለው ሀገርን ማሰማመር ነው የሚሻለው አብሮ መኖርን መለማመድ እንትኖችን የፖለቲካ ልዩነቶችን መፍታትና በአብዛኛው እንደውም ይበላው የሚጠጣውም ፖለቲካ ከማረግ ይልቅ ወደ ኢኮኖሚው ወደ ትምህርቱ ወደ ሶሻል እንትኑ እሱን ወደ ማሳደጉና አብሮ መኖርን ብቻኛ አማራጭ አድርጎ እሱ ላይ መስራቱ ላይ በተለይ ኢኮኖሚው ላይ መዞሩ በጣም ወሳኝ ይመስለኛል የኢትዮጵያ ህዝብ የኢትዮጵያ ወጣት ለዚህ በጉልበቱ በሐሳቡ በጸሎቱ ማገዝ አለበት የሚል እምነት አለ በጣም አርቀ አመሰግናለሁ ምጨምሩት ነገር ካለ እሺ አጭር ነው አጠራርቀን አጭራት ስላልከ ጨምሮ አባይ ላይ ሳይጀምሩ ስራ እና አሁን ዛሬ የደረሰበት ነገር ትልቅ ስኬት ነው ጥሩ ነገር ነው ግን በዚህ ተኩራርተን ዛጋ መንቆም ነገር መሆን የለበትም እንደ ሀገር ገና እየጀመርን ያለነው 110 ሚሊዮን ህዝብ በትክክል ቁጥራችን አናቀም ይዘን እየተዳደረን ያለነው ዝናብ ጠብቀን በሚሰራ ግብርና ተፈጥሮ እጇን በመዘረጋበት ጊዜ ምናርስ ምንበላ ደሞ ዝናቡ ደሞ በሚደርቅበት ጊዜ ደግሞ የመጽዋቾችን ደሞ እጅ ምን ጠብቀ አይደለም በሚያሳዝን አይነት መልኩ ይሄንን መሰረታዊ በሆነ አይነት መልኩ መለወጥ መቻል አለበት ይህን ለውጣለን በምንልበት ጊዜ ሀብታችን እንደ ሀብት መጠቀም መቻል አለብን ይህ ሀብት ከኢትዮጵያም ወደ ሶስታችን እንምጣና ከኢትዮጵያም ከሱዳንም ከግብፅም በላይ ሊያኖር የሚችል ሀብት ነው ጥበብ ያለበት አይነት መልኩ በመደማመጥ ልንጠቀበት የምንችል ነገር ከሆነ ኢትዮጵያ አማራጭ የላት መስኖም ትጠቀማለች ወደፊት መስኖም ታለማለች ማልማት የግድ አለባት ይህ የምርጫ ጉዳይ አይደለም የምርጫ ጉዳይ አይደለም ከዝናብ ራሳችንን የምናላቅቅበትን ዝናብ ከመጠበቅ ራሳችንን የምናላቅቅበትን ነገር መፍጠር መቻል አለብን ስለዚህ ያለው ነገር ጅምር ስራ
በዚህ ጅምር ተኩራርተን የሆነ ነገር ምናረቀነ ሰዎች መመሰል አይደለም። ይሄ ፈጠረልን ይሄ ጅምር ይፈጠረልን ግን የበለጠ እንደ ህዝብ እጅ ለእጅ ተያይዘን ምንሄድበት ነገር እዛ ጋር በደንብ አድርገን አጠናክረን ማስኬድ መቻል አለበት። በዚህም በሌላም ነገር በማንኛውም ነገር እጅ ለእጅ ምንያዝበት ነገር ማጠናከር መቻል አለብን። ጥሩ አጋጣሚ ነው እዛ ጋር ይፈጠረልን ይሄን ጥሩ አጋጣሚ መጠቀም መቻል ያስፈልጋል። እንደ ሀገር ደግሞ ከዚህ ላቀረቀ ደግሞ ማሰብ የግድ የሚሆንበት አይነት ነገር አለ። ለዛ ያ ትልቅ ጥረት ይጠይቃል። የእያንዳንዱን ዜጋ ጥረት የሚጠይቅ ነገር ነው። የመንግስት ኃላፊነት ብቻ አይደለም። ከላይ ጀምሮ ከመንግስት ጀምሮ እስከ እያንዳንዳችን ዜጎች ድረስ የየራሳችን ድርሻ እዛ ውስጥ አለ። የፖለቲካ ጉዳይ አይደለም፣ በቃ የሀገር ጉዳይ ነው። የመኖር ያለመኖር ጉዳይ ነው። ያጉታል ወንድሞቻችን በወለታች ያሉ ታችኛው ተፋስ ላይ ያሉ የህዳሴ ግድብ ወይ ደግሞ የአባይ ግድብ በምንም አይነት መልኩ እዛ ጋር እንደማይጎዳ ያውቃል። ነገር ግን የሚታሰበው ነገር ከዛ በኋላ ሊመጣ ሊከተል የሚችለው ነገር ነው። ታዲያ የሚፈራው ነገር የሚከተለውም ነገር ቢሆን ባይቀርም እንኳን ግን ማንንም በማይጎዳ አይነት መልኩ መሆን የሚችልበት አይነት ነገር አለ። ስለዚህ እያንዳንዱ ዜጋ ከመንግስት ጀምሮ ዳውን ላይን እስከ ታች ድረስ ሁሉም ኃላፊነቱን ተወጥቶ እዛ ጋር ሀገራችን ወደ ተሻለ ነገር የምናመጣበትን ነገር ሌት ተቀን ማሰብና ለዛ ሌት ተቀን መስራት መቻል አለብን። ጥሩ፣ በጣም አድርጌ አመሰግናችኋለሁ። ጥሩ ነጥቦች ነው ያነሳ ነው። እንግዲህ እዚህ ስለመጣችሁ ስለተወያየን በድጋሚ እጅግ አድርጌ አመሰግናችኋለሁ። ሌላ ጊዜ ደግሞ በሌላ ርዕሰ ጉዳይ መገናኘታችን አይቀርም ብዬ ተስፋ አደርጋለሁ። እናመሰግናለን። እግዚአብሔር ያክብርልን። አመሰግናለን። ተመልካቾቻችን፣ የዛሬው ርዕሰ ጉዳያችን ይሄን ይመስል ነበረ። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እስከምንገናኝ ሰላም ቆዩ።